የራያ ፋኖ ቀደም ብሎ እንዲወጣ ተደርጓል። መንግስት እኔ ቦታውን ይዛለሁ አንተ ውጣ ብሎታል። የምስራቅ አማራ ፋኖ እንግዲያው አንተ ከያዝክ ብሎ ወጥቶለታል። ሰሞኑን መከላከያ በለመደው ያ ስልታዊ ማፈግፈግ በሚባለው በለመደው ስልት መሰረት ከራያ 3 ቀበሌዎችን ለህወሓት አስረክቦ ወደ ቆቦ መጥቷል። ይህንን ያየ የምስራቅ አማራ ባለፈው የደረሰበትን ግፍ ስለሚያውቅ ፋኖቹ በሙሉ ግልብጥ ብለው ገብተዋል። ሲገቡም ይኸው ፎቶዎቹን ማየት እንችላለን። ኤልያስ የምስራቅ አማራ ፋኖ በራሱ መኪና እየተጫነ ወደ ግንባር ሄዷል ማለት ነው። የምስራቅ አማራ ፋኖ በዚህ በምታውቁት በምታዩት መንገድ መጥቷል፣ ወደ ግንባር ተሟል ማለት ነው። በእግሩም በመኪና አማራ ራያን ለማስለቀቅ ሄዷል። ብአዴን እና ሊቀመንበሩ ወልቃይት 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 ነው የሚሉት። ወልቃይቶች ባትዘናጉ ጥሩ ነው። ጎንደሮች የተወደዳችሁ መስሏችሁ ባትዘናጉ ጥሩ ነው። ባለሽርጣሞቹ ይኸው ከነሽርጣቸው አረንጓዴ፣ ቢጫ፣ ቀይ የኢትዮጵያን ሰንደቅ ዓላማ ይዘው በሷ ተጠቅልለው ለመሞት ወደ ግንባር እየተመሙ ይሄዳሉ። ግልብጥ ብሎ የራያ የምስራቅ አማራ ፋኖ ባለሽርጣሞቹ የሚባሉ የራያ ሙስሊም ክርስቲያኑ ባለፈው ህወሓት ያደረሰችበትን ስለሚያውቅ ወደዚያ ቦታ ሲሄድ፣ መከላከያ ደግሞ ይህን ሲያይ ያው ክላሽ ይዘው ነው የሚሄዱት። እንደምታዩት ክላሽ ይዘው ነው የሚገቡት። ግን ለምን የፈለገ አይመጣም? ሚሳኤል ለምን አይዙም ብለው ነው አማሮቹ ወደዛ እየተመሙ ያሉት። መከላከያ ደግሞ ዛሬ ወጥቷል ከዛ ቦታ። እንደምትመለከቱት መከላከያ ደግሞ መድፉን ከባድ መሳሪያውን ጭኖ ይኸው ወደ ደሴ ወደ ወልዲያ እያፈገፈገ ነው ማለት ነው። ወደ ወልዲያ እያፈገፈገ ነው። መከላከያ መድፉን ሸፍኖ ምኑን ሸፍኖ ይሄ ነው። በኢትዮጵያ ገንዘብ ነው የተገዛው፣ በኢትዮጵያ ብር ነው የተገዛው፣ በኢትዮጵያውያን ላብ ነው የተገዛው። ይሄ ዘር ቀለም ሳይለይ ኢትዮጵያን ለመከላከል ነው የተገዛው። ስለዚህ መንግስት አሁንም በስልታዊ ማፈግፈግ ሰበብ ፋኖንና አማራን አጋፍጦ ነው ወደዛ ቦታ የሄደው። እሱ ለቆ ወደኋላ ሄዷል ማለት ዛሬ ሽልማት እየተሰጠ ያለው ጎንደር ላይ ነው። እናገኘው ተሻገር ጎንደሬዎቹን ለመገንጠል ነው፣ ለመከፋፈል እየተደረገ ያለ ነገር። የምትመጣው ህወሓት አማራ የተባለ ትደፍራለች፣ እስላሙን ክርስቲያን ታርዳሃለች፣ ትመዘብርሃለች፣ ትምህርት ቤትህን ክሊኒክህን ታወድማለች፣ ሴቶችህን ታነውራለች፣ መቅደስህን መስጊድህን ታፈርሳለች፣ ሼኩን ካህኑን ትገላለች፣ መድረሳውን የቆሎ ተማሪውን ትገላለች፣ ትደፍራለች፣ ታዋርዳለች፣ የጤና ጣቢያ የክሊኒክ ባዶ ታደርግላለች። አትምርህም አትምርህም። አብይ አህመድ ደግሞ ይሄን ይፈልገዋል፣ አማራ እንዲደቅ ይፈልጋል። ስለዚህ መከላከያ ወደ ኋላ ሸሽቷል። ሁለት ፍራቻዬን አሁንም ደግሜ ያስቀምጣለሁ። ባለፈው የኢትዮጵያ መንግስት ይችን የተናገርኳትን ቀፎ አውጥቶ ዘመድኩን እንዲህ ብሎ የሚናገረው ፍጹም ውሸት ነው፣ አናደርገውም ብሏል። ይሄ ደግሞ የውሻዋንና ምን የጅቡንና የአህያዋን ተረት ያስታውሰኛል። እና ምንድን ነው የውሻ የቀበሮውንና የጦጣዋን ወይም ደግሞ የጅቡንና የጦጣዋን ተረት ያስታውሰኛል። እኔ ውረጂ አልበላሽም ሲናት አልበላሽም ምን አመጣው ነው። እና መንግስታችንም እኔ ልመታቸው አይደለም የምወጣው ያለው ነገር ልመታህም ምን አመጣው ብለን እንድንጠይቅ ያደርገናል። እና በጣም ነው አስምሮበት ይሄደው ማለት። ስለዚህ ምንድን ነው አሁን የሚያደርገው? እንደሚገባን ይኸው መድፉን ይዞ እየወጣ ነው፣ መድፉን ይዞ እየተመለሰ ነው። ካላኮርማ የሚባለው ቦታ ነው ይሄ። ወደ ወልዲያ እየሸሸ ነው፣ ወደኋላ እየመጣ ነው። ፋኖ ቦታው ላይ ገብቷል። እንደሚባለው እንግዲህ ለህወሓት ሰራዊት እንዳለ መሳሪያው ገብቶለታል። ነጮቹም አስገብተውለታል፣ የኢትዮጵያ መንግስትም አስገብቶለታል። እስከ አፍንጫ አስታጥቆታል ማለት ነው። ከዚያ ፋኖ የሚዋጋው ከመድፍ ጋር፣ ከታንክ ጋር፣ ከስናይፐር ጋር፣ ከምናምን ጋር የሚዋጋው ማለት ነው። ከፊት ለፊት የሚተኮሰው አማሮቹ እንደሚሉት
ግድ የለንም በሱ በኩል ነው። የሚያሰጋው ግን የራሱ በኦሮሞ አመራሮች የሚመራው የመከላከያ ሰራዊት ከኋላ እንዳይመታን ነው የምንፈራው። እሱ ከሆነ ደግሞ ሌላ ጉዳይ ነው ነው። ስለዚህ የአማራ ህዝብ እንደ ህዝብ ይህን ነገር ተጠንቀቁልን። በድሮን ፋንቶቹን በሙሉ እንዲገቡ አድርጎ ወያኔ መስለው ይኔ መጥቷቸው ብሎ እነ ምሬ ወዳጆን የመሳሰሉ ሰዎች እንዳያጠቃቸው መንግስት እንዳጠቃ ፕሮግራሙ ነጭ ነጫን ስለሆነ ነው የምናገረው። መከላከያን እጅግ አድርጌ ያከብራለሁ። መከላከያ ተቋሙ ከኢትዮጵያ ውጪ ሶማሊያ ሄዱ፣ ላይቤሪያ ሄዱ፣ ኡጋንዳ፣ ሩዋንዳ ሄዱ፣ ደቡብ ሱዳን ዳርፉር ሄዱ፣ በጥንትም ደግሞ ባለው ታሪኩ ኮሪያ ድረስ ዘምቶ ያሳየን ነው። መከላከያ ሀገር ያዳነ ሀገር ከጠላል ከወራሪ ያዳነ ከሶማሊ ወራሪ ያዳነ ከሻቢያ ወረራ የታደገ ነው። መከላከያ እንደ መከላከያ ምንም አይነት ጥላቻ ምንም የለኝም። አሁን ያለው መከላከያ ግን በብዛት ተጠልፏል ነው የራሳቸው ያመኑትን ነው የምንናገር። ስለዚህ መከላከያ እዛ አጋፍጦት ከፊት ያለው ሳያሰጋው ህዝቡን ከኋላ በድሮን እንዳይመታው የሚል ስጋት ነው ያለኝ መከላከያ ከኋላ እንዳይመታው የሚል ስጋት ነው ያላቸው። ስጋታቸውን የሚያካፈሉን ይኸው ነው። ከዛ በተረፈ እንግዲህ ይዋጣላቸው፣ ምንም ችግር የለውም። ይሄ አሁን በልመናም ይሆናል። አሁን ህወሓትን ብትለምኑት ምን ብትሉት የሚሆን ነገር አለ። በቃ ይሄ ሜዳውን ፈረሱም ያው ትለዋለ፣ ከዛ በኋላ ይዋጣል። ከዛ በኋላ የሚንከባለል ይንከባለል፣ ምንም ይለው ይበል። የሚያሳዝ ነው። ከፊትም ከኋላ መመታቱ ነው እንጂ ሁለት ይዋጣልን ያሉ አካላት ያው ተብሎ ሜዳ መልቀቁ ምንም ችግር የለም። ግን የሚያስጠላው ዳኛውም ምኑም ከመሃል እየተደረበ ሲጨፈልቅ እሱ ደስ አይልም እንጂ ያኛውም አሳምኖ ደግሞ ምንም ችግር የለም። ይሄ ደግሞ ያለ ነው፣ ምንም እንትን የሚል ነገር የለም። ከዚህ በኋላ እነሱም ማይኖሪቲ ነው የሚሉት ምንድነው፣ በጣም አናሳ ሆነን አንቀጥልም፣ እንደ በፊቱ መሪ ሆነን ነው የምንቀጥለው፣ አዛዥን አዛዥ ሆነን ያለ፣ ለዚህ አንጠፋታለን እንጂ እንትን አንልም ነው እያሉ ያሉ እና ማዘዝ ለምደን የበላይ መሆን ለምደን እንዴት አሁን እኛ እንትን እንላለን ነው የሚሉት እዛ አካባቢ ያሉ። እንዴት በቃ ወይ በኢትዮጵያ ጉዳይ ማዘዝ የማንችል ከሆነ ጉምሩኩንም ታንኩንም ባንኩንም የማናዘው ከሆነ ምንም ማንለው ከሆነ የራሳችን ሀገር እንገንጥል እና እንሂድ ነው እያሉ ያሉት እና መንገዱን ጨርቅ ያርግላቸው። ፋኖን መጠበቅ ያለበት ግን እግዚአብሔርና ከኋላ ህዝቡን።